ከእስልምና ህግ ገጽታዎችና ታላላቅነት መካከል አንደኛው መቻቻልና አገርነት ነው። ምስጋና ሁሉ በተከበረው መጽሐፉ يريد الله بكم اليسر ولا يريد بكم العسر لا لولا علامات جتا الله سبحانه وتعالى يغباو ترجمهم الله كنانتو ام بنانت غرو النغر يشال بنانتم چغرن عائشام قالتن بتنيا كونو لسما جغاري كليلو كالله بستقربونت يميغزوت جتا اندلل مسكرال እንዱም በታላቁ አዲሳቸው ነው የተላኩት ገራገር በመሆንና ቀጥተኛ መንገድን በመያዝ ነው ያሉት ነብያችን መሐመድ አለይሂ ሰላቱ ወሰለም የሱ ባሪያና መልእክተኛ በመሆናቸው መስክራል። ጌታዬ ሆይ እሳቸው በቤተሰቦቻቸው ባልደረቦቻቸው እስካለ ተቂያማም ለተከተሏቸው ስጋና ቅርታ እዝነትህ እንዱም በረከትህ ይውረድ። ከዚህም በመቀጠል የእስልምና ግጋት ታላቅነት ገጽታዎች ቁጥር ስፍር የላቸው። የእስልምና እምነት ከተለየበት ታላቅና ብሩህ ገጽታም አንደኛው ገራገርነትና መቻቻል የሚለው ነው። በእምነቱ ችግርም ሆነ ጭንቀት የሚፈጠር ነገር አይታይም። የማጥበቅም ሆነ የማክበር ተግባር አይየለም። ጥንቁ ከላማዋን ማጥበቅ ግድ ነው የሚሉ አንዳንድ የእምነቱ ተከታይነን የሚሉ አጥባቂዎች ማክረላቸው ለእምነቱ ጉድለት ሆኖ ሊቆጠር እንደማይቻል መገንዘብ ያስፈልጋል። የነዚህ ወገኖች አመለካከት ደምብን መጠበቅና ጥንቁነት በሚል ሐሳብ በጽንፈኝነት ጎዳና ብዙዎችን ያገሰበሰ ሰደ ታላቅ እና ሰፊ መንገድ ከመክፈታቸው ባሻገር ጽንፈኝነት በርካታችሁ የእምነትና የፈሪሃ አላህነት ማወዳደሪያ መድረክ አድርገውታል። ይህ ተግባራቸው ታዲያ የሚያመለክተው ነገር ቢኖር ስለ እምነቱ ታላቅነት ስላዘለው የመቻቻልና የገርነት ገጽታ ጥልቅ ግንዛቤ የላቸው ማለት ነው። ታላቁ አላህ ትርጉሙ የሚከተለው የሆነን አንቀጽ አስፍሮ እናገኛለን። በእናንተም በሃይማኖት ውስጥ ምንም ችግር አላደረገባችሁም። ያባታችሁን የኢብራሂም ሃይማኖት ተከተሉ። እርሱ ከዚህ በፊት ሙስሊሞች ብሎ ሰይሟቸዋል። በዚህም ቁርአን መልእክተኛው በእናንተ ላይ መስካሪ እናንተም በሰዎች ላይ መስካሪ ተሆኑ ዘንድ ሙስሊሞች ብሎ ሰይሟቸዋል። ነብያችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ሃይማኖት ገር ነው። አንድም ሰው ሃይማኖትን ትግል አይገጥመውም የሚያሸንፈው ቢሆን እንጂ። ትክክለኞች ሁኑ፣ ካልቻላችሁም ወደ ትክክለኛነት ተቃረባችሁ ሁኑ። ማለዳ ማታ ላይ እንዱም በጥቂቱ በሌሊት መልካምን ስራ ስሩ። በእነዚህ ጊዜያት ተግባርን ማፋጠን እጅግ በጣም ቀላል ነውና። ሱፊያን ሰውሪ ተባሉ ሊቅ እንዲህ በማለታቸው እጅጉን ይደነቃሉ፣ እኛ እውቀት የምንለው የተሰጠነንን ፈቃድ መጠቀማችንን ነው። ማክረርንማ ማንም ሰው ያውቃል። በእስልምና ህግ መቻቻል በምላስ የምንናገረው ቃልና የምናነግበው መፈክር ብቻ ሳይሆን መለኮታዊ ህይወትና ስርዓት ነው። ታላቁ አላህ ከባሮቹ ጋር የተዋዋለው ባሮቹም ከመካከላቸው እንዲዋዋሉ ያደረገውም ታላቅ የሆነ መርህ ነው። ታላቁ አላህ ትርጉሙ የሚከተለው የሆነውን አንቀጽ አስፍሮ እናገኛለን። አላህ ነፍስን ከችሎታ በላይ ያላስገደዳትም። በአላህ መጽሐፍ ለሁሉም ባሮቹ የተስፋን የምህረትንና የእዝነትን በር በጣም ትከፍታለች ተብላ በምትታወቀው ማንቀጽ ትርጉማ የሚከተለው እኩ የሆነችውን አስፍሮ እናገኛለን። በላቸው፣ እናንተ በነፍሶቻችሁ ላይ ድንበር ያለፋችሁ ባሮች ሆይ ከአላህ እዝነት ተስፋ አትቁረጡ። አላህ አጥያቶችን በመላ ይምራልና እነሆ እርሱ መሐሪ አዛኝም ነው። ከርሳቸው አላህ ወደድና አቡ ሁረይራ የተባሉ ቁዝሊቅ እንደዚህ ብለዋል፣ ነብያችን ሰለላሁ ዐለይሂ ወሰለም አንድ ቀን አላህ ሱብሃነሁ ወተዓላ ፍጥረታትን ከፈጠረ በኋላ እሱ ዘንድ ከዙፋኑ በላይ በኩል ዝነቴ ቁጣዬን ቀድሟል የሚል ቃል ጻፈ። አላህ አዘወጀለ በተቀደሰ ሐዲስ እንዲህ ይላል፣ ያ አደም ልጅ ሆይ
አንተ በጸለይከኝና ተስፋ በጣልክብኝ ጊዜ የፈጸምከውን ሁሉ ኃጢአት ከምንም ሳልቆጥር ምሕረት አደርግልሃለሁ። የአደም ልጅ ሆይ ኃጢአትህ ሰማይ የነካ ቢሆንም ምሕረትህ ከጠየቀኝ ያን ብዛቱን ምንም ሳልቆጥር ምሕረት አደርግልሃለሁ። የአደም ልጅ ሆይ ኃጢአትህ ምድር ሙሉ ሆኖ ብትመጣና ከኔ ያላጋራህ ከወንክ ምሕረት አደርግልሃለሁ። አላህ ሱብሓነሁ ወተዓላ በተከበረው መጽሐፉ በርካታ ባሮቹ ከባሮች ምሕረት እንዲያደርጉና ነገሮችንም እንዲያልፉ ካዟል። ትርጉሟ የሚከተለው የሆነችውን አንቀጽ እናገኛለን። መልካሚቱና ክፉይቱ ጠባይ አይተካከሉም። በዚያች እርሷ መልካም በሆነችው ጠባይ መጥፎይቱን ገፍትር። ያን ጊዜ ያ ባንተና በሱ መካከል ጠብ ያለው ሰው እርሱ ልክ እንደ አዛኝ ዘመድ ይሆናል። የነቢያችን ሰለላሁ ዐለይሂ ወሰለምን የህይወት ታሪክ የሚከታተል ሰው እሳቸው በመቻቻልና በገርነት በቀላል በማድረግ ለህዝባቸው ብሎም ለሰው ልጅ ሁሉ ምን ያማሩ አርአያ እንደሆኑ ለመገንዘብ አያጠራጥርም ወይ አያስቸግርም። ይህን ጉዳይ ሲገልጹ እናታችን አይሻ እንደዚህ ብለዋል። የአላህ መልእክተኛ ከሁለት ነገሮች እንዲመርጡ ጠይቀው አንድም ቀን መርጠው አያውቁም፣ ቀለል ያለውን የመረጡ ቢሆን እንጂ ወንጀል እስከሌለበት ድረስ። ወንጀል ያለው ከሆነ ግን ከሰዎች የበለጠ እጅጉን ይርቁታል። ራሳቸው ነቢያችን አለይሂ ሰላቱ ወሰላም አንድም ቀን በቀል ተፈጽሞ ፈጽመው አያውቁም፣ የአላህ ወሰኖች ቢደፈሩ እንጂ። ያን ጊዜ ለአላህ ወሰኖች ክብር ይበቀላሉ። እዚህ ላይ ከነቢያችን ሰለላሁ ዐለይሂ ወሰለም ህይወት ታሪክ ወደ አላህ እምነት በብልሃትና በመልካም ገጽታ ጥሪ ሲያደርጉ በነበሩበት ወቅት ከተከሰቱ አቋሞቻቸው አንዳንዶቹን መጥቀስ ተፈላጊ ይሆናል። ከእርሳቸው አላህ ይውደድና አነስ ብን ማሊክ የሚከተለውን አውርተዋል። ከዕለታት አንድ ቀን ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ በነበርኩበት ወቅት አንድ ሰውዬ መጣና እንዲህ አለ፣ እኔ ቅጣት የሚያስፈጽም ወንጀል ክፈጽም ያለውና ቅጣቱን ይፈጽሙብኝ አላቸው። ነቢያችን ምን አይነት ቅጣት እንደፈጸመ አልጠየቁትም። የስግደት ሰዓት ደረሰና ስግደት ተጀመረ፣ አብሮ ሰገደ። ከዚያም ነቢያችን አለይሂ ሰላቱ ወሰላም ስግደቱን ከጨረሱ በኋላ አሁንም ቅጣት የሚያስከትል ወንጀል ፈጽም ያለውና የአላህን ትእዛዝ ይፈጽሙብኝ አላቸው። ያን ጊዜ እኛ ጋር ሰግዳ ያለ አይደለ እንደ አሉት። አዎን አለ። አላህ ወንጀልን ምሮልሃል አሉት። ከእርሳቸው አላህ ይወደድና አቡ ሁረይራ የሚከተለውን አውርተዋል። አንድ ቀን አንድ ዘላን አረብ መስጊድ ውስጥ እያለን ተነሳና ሽንቱን ሸና፣ ሰዎችም ሊያቋርጡት ተነሱ። ያን ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ተውት፣ ከሽንቱ ቦታ ሸንኬል ወይም አኮሌ ውሃ አፍሱበት። እናንተ የተላካችሁት እኮ የምታቃሉ ስትሆኑ ነው፣ የምታከብዱ ናችሁ፣ አልተላካችሁም አሉ። እናታችን አይሻም እንደዚህ ብለዋል። የአላህ መልእክተኛ ከዕለታት አንድ ቀን አንድ ሕፃን ተሰጣቸው፣ አቅፈውት እያለም ሽንቱን ሸናባቸው። ያን ጊዜ ዋምጡልኝ አሉና ሽንቱ ቦታ ላይ አፈሰሱበት። ሙዓዊያ ኢብን አልሐከም አሰለሚ የተባሉት ባልደረባ በታመሙ ጊዜ ነቢያችን አለይሂ ሰላቱ ወሰላም የሚከተለውን ምክር መከሯቸው። ቁመ ስገድ፣ ካልቻልክም ተቀምጠ ስገድ፣ አቅም ብታጣም በጎንህ ተኝተ ስገድ። በእጆቻቸው ጭንቀቶችንና ምንም አይነት ችግርን አይፈጥሩም ነበር። ነቢያችን አለይሂ ሰላቱ ወሰላም ጌታችን ሱብሓነሁ ወተዓላ መጽሐፉን ያነበባችሁ እንዲሁም የነቢያችን ፈለጎች የተከተላችሁ ሁሉ በገራገርነትና በመቻቻል እጅግ በጣም ሰፊ የሆኑ አጥባቂነትና አክራሪነትን ልባቅ የሚመቱ ገጽታዎች ታገኛላችሁ። በአሁኑ ወቅት በዓለም ዙሪያ ውጥረት እየፈጠረ ያለው ውከትን ብንመለከት እስልምና እምነት በማንኛውም መልኩ ከመንስኤዎቹ አንድ ነው ሊባል ከቶ አይገባም። በመሰረተ እምነት በኩል እስልምና ሃይማኖት ሃይማኖትን እንዲቀበሉ ሰዎችን አላስገደደም። ይልቁንም ከሁሉም ወይም ለሁሉም የእምነት ነጻነት ዋስትና ሰጥቷል። ታላቁ አላህ በቅዱስ ቁርአን ትርጉሟ የምትከተለው የሆነችን አንቀጽ አስፍሮ እናገኛለን። በሃይማኖት ማስገደድ የለም፣ ቅኑ መንገድ ከጠማማው በእርግጥ ታውቋልና።
በአምልኮት በኩልም ነቢያችን ሰለላሁ ዐለይሂ ወሰለም ከማጥበቅ ርቀን እንድናገራራና ቀላል እንድናደርግ እንዲህ በማለት አብስረዋል። ከእናንተ መካከል ሰዎችን የሚያስደነብሩ አሉ። ሰዎችን በማስገድ የሚመራ ሰው ቀለል ያድርግ። ከነሱ መካከል በሽተኛ ደካማና አፋጣኝ ጉዳይ ያለው ሰው አለና አንዳንድ ሰዎች ቅርሳቸው አላህ ይወድድና ሙአዝ ኢብኑ ጀበል ሰላት አስረዘሙብን ብለው አቤቱታ ባቀረቡበት ወቅት ነብያችን አለይሂ ሰላቱ ወሰላም በማስተማር መልኩ እንዲህ አሏቸው፣ ሙአዝ ሆይ አንተ ፈተና ፈጣሪ ነህ እንዴ አሉ። ሶስት ጊዜ ቃሉን ከደገሙላቸው በኋላ እነዚህን አንቀጾች ወይንም ምዕራፎች ወሸምሲ ወዳሃ ሰብሕ ስመ ረቢከል አዕላ እንዱም የመሳሰሉ አጠራ ጠር ያሉ ምዕራፎችን አንብብ አሏቸው። በአንዳንድ ወሬዎችም ካንተ በኋላ አረጋዊ ደካማ አፋጣኝ ጉዳይ ያለው ይሰግዳልና የሚል አረፍተ ነገር ተካቶ ይገኛል። ቅርሳቸው አላህ ይውደድና አነስ ብን ማሊክ የሚከተለውን አውርተዋል። አንድ ቀን ነቢያችን ሰለላሁ ዐለይሂ ወሰለም መስጊድ ገቡ። ከመስጊዱ ሁለቱ ጋግሮች መካከል ተወጥሮ የታሰረ ገመድ አዩ። ይህ ገመድ ምንድን ነው ሲሉ ጠየቁ። የዘይነብ ገመድ ነው፣ ስትደክም የምትደገፍበት ሲሉ ጠየቋቸው። ያን ጊዜ አይሆንም በሉ ፍቱት፣ አንዳችሁ ንቃት እስካለው ድረስ ይስገድ፣ ከደከመው ደግሞ ይቀመጣሉ። ቅርሳቸው አላህ ይወደድና ጃቢር የተባሉትን ባልደረባ እንዲህ ሲሉ አውርተዋል። ከዕለታት አንድ ቀን መስጊድ ወይም መንገድ ወጣን፣ ከእኛ መካከል አንዱን ድንጋይ ፈነከተችው። ሌሊትም ገላውን መታጠብ የሚያስገድድ ነገር ተፈጸመ። ተየሙም ማድረግ የሚፈቀድልኝ መሆኑን የሚያውቅ ሰው አለን ሲል ባልደረቦቹን ጠየቀ። እሳቸው ውሃ ሳታጣ ተየሙም ለማድረግ የሚፈቀድልኝ የሚሆነውን ነገር አናቅም አሉ። ሰውነቱን ታጠበ፣ በሱም ምክንያት ሞተ። በተመለስንም ጊዜ ለነቢያችን ጉዳዩ ተነገራቸው። ያን ጊዜም አላህ ይግደላቸውና ገደሉት። ካላወቁ አይጠይቁም ነበርን? የበሽታ ፈውስ እኮ መጠየቅ ነው አሉ። ማድረግ የነበረበት ቁስሉን በራፊ ማሰር እና እሱን ማበስ፣ ከዚያም በኋላ ቀሪውን ሰውነቱን ታጥቦ ተየሙም ማድረግ ነበር። ዑምራን ኢብኑ ሁሰይን የተባሉት ባልደረባ በታመሙም ጊዜ ነቢያችን አለይሂ ሰላቱ ወሰላም ቁመህ ስገድ፣ በጎ በጎንህ ካልቻልክ ደግሞ ተቀምጠህ በመጨረሻም በጎንህ ተኝተህ ስገድ ብለዋቸዋል። ነቢያችን አለይሂ ሰላቱ ወሰላም ማንኛውም ሰው የስግደት ወቅት በደረሰበት ጊዜ በየትኛውም ቦታ ይስገድ፣ መሬት ለእኔ ንጹህና መስገጃ ተደርጋለኛለችና ብለዋል። አሁንም በሌላ ሐዲስ መቻቻልና አገርነትን በተጨባጭ በተግባር ማሳየታቸውን በእስልምና ታላቅነት ብርሃን ወይም ታላቅ ብርሃን የሚሰጥ አንጸባራቂ ስዕል እንዲሆን ማድረጋቸውንም እንዲህ በማለት ገልጸዋል። እኔ ስግደት ስሰግድ ማስረዘም አስብና የሕፃን ለቅሶ እሰማለሁ። በዚያን ጊዜ በለቅሶው እናት ሁኩ ልብ መንጠልጠሉን በማሰብ ይሆን በማወቄ አሳጥራለሁ። ከሰዎች መካከል ባሉት ውሎች ደግሞ እስልምና ሕግ ከሰዎች ጋር ግንኙነት በምናደርግበትና ግብይት በምንፈጽምበት ወቅት እንድናረጋጋ የመቻቻል ተግባርም እንድናሳይ ገልጿል። ታላቁ አላህ ትርጉሟ የምትከተለው የሆነችን አንቀጽ ማስፍሩ እናገኛለን። እናንተ ያመናችሁ ወይ ገንዘቦቻችሁን ከመካከላችሁ ወይም ከማከላችሁ ያላግባብ አትብሉ፣ ግን ከእናንተ በመዋደድ የሆነችን ንግድ ብሉ። ነፍሶቻችሁንም አትግደሉ፣ አላህ ለእናንተ አዛኝ ነውና። የምታውቁ ብትሆኑ ይህንን አድርጉ። ነቢያችን አለይሂ ሰላቱ ወሰላም እንዲህ ይላሉ፣ ሲሸጥ ሲገዛና ሲፋረድም ገር የሆነ ሰው አላህ እዝነትን ይለግሰው። እንዲሁም በሌላ ሐዲስ በሚፋረድም ሆነ በሚፋረዱት ወቅት ገር የሆነ ባሪያ ከታላቁ አላህ ዘንድ እዝነትን ይሰጣል። በግብይት ገራገር መሆን ማለት በሽያጭ ወቅት ሻጩ ስግብግብ፣ ለትርፍ ዋጋ ሰቃይ፣ እቃን በሞኖፖሊ ያዥና በሚዛን የሚያጭበረብር አለመሆን ማለት ሲሆን፣ በገዥም ገዢው በሻጩ ላይ ገራገር የሰዎችን ገንዘብ የማያጓድል መሆን ማለት ነው። በፍርድ ገርነት ማለት ደግሞ አንድ ሰው መብቱንና
ብድሩን በሚጠይቅበት ወቅት ልዝብ ገርና ትግስተኛ መሆኑ ነው። ነብያችን ሰለላሁ ዐለይሂ ወሰለም በመዋዓል ገርነት ታጋሽነት እንዲሁም በመጪው ዓለም ከቅጣት ማዳኛ ሊሆን እንደሚችል እንደዚህ በማለት አብስራ አንድ ሰው የሚፋረዱትና የሚፋረዳቸውን ሰዎች በለዘብተኝነት በመዋዓሉ ጀነት ገብቷል። አሁንም በሌላ ሐዲስ እንዲህ ይላሉ፣ ከናንተ በፊት ከነበሩ ህዝቦች አንድ ሰው በጌታው ፊት ለሂሳብ ቀረበ። ምንም አይነት መልካም ስራ አልነበረውም። ነገር ግን እሱ ከሰዎች ጋር አይቀላቀልና ባለጸጋም ነበርና አገልጋዮቹ የሚከፍለው የሌለው ሰው እዳ ክፈል ብለው ከመያዝ እንዲያልፉ ያዝ ነበር። ነብያችን አለይሂ ሰላቱ ወሰላም እንደዚህ አሉ፣ ያን ጊዜ ታላቁ አላህ በዚህ ተግባርኛ ከሱ ተቀዳሚ ነን እሱንም ለፉት አለ። ነብያችን ሰለላሁ ዐለይሂ ወሰለም ቀለተ ቂያማ አይታዎች አንዱን ሲገልጹም እንደዚህ ብለዋል። አላህ አዘ ወጀለ እንዲህ ይላል፣ እስኪ ከሰዓት ውስጥ አንድ ቀን እንኳን ቢሆን መልካም ስራ የሰራታ ያላችሁን? እሳቸውም ሲያዩ ጊዜ አንድ ሰው አገኙ። አንድ ቀን እንኳን ቢሆን መልካም ስራ ሰርታ አታቅም አሉት። እሱም የለም፣ ነገር ግን በሽያጭ ወይም በግብይቱ ወቅት ገር ነበርኩኝ አለ። ያን ጊዜም ታላቁ አላህ ለባሮች ገር እንደሆነ ለሱም ገር ሁኑ አላቸው። ይህን ቃሌን ተናግሬ ያለሁ ለእኔና ለእናንተም ከታላቁ አላህ ምሕረትን እጠይቃለሁ። ምስጋና ለዓለማቱ ጌታ ለአላህ ይገባው። የአላህ እዝነትና ሰላም በነቢያትና በመልእክተኞች መደምደሚያ በሆኑት በሰይድና መሐመድ በቤተሰቦቻቸውና በባልደረቦቻቸው ይውረድ። ሙስሊም ወንድሞቼ ሆይ በእስልምና እምነት መቻቻልና አገርነት መርህ ሙስሊሞች ከመካከላቸው የሚያደርጉት ውል ብቻ አይደለም፣ ይልቁንም ሰዎችን በሙሉ የሚያካትት አጠቃላይ የህይወት ስርዓት ነው። አላህ አዘ ወጀለ ምእመናን ባሮቹ መካከል ሰዎች ገር አገር እንዲሆኑ አዟል። እንዲሁም ትርጉሟ የምትከተል የሆነችውን አንቀጽ አስፍሯል። ሰዎች ወይም ለሰዎች መልካምን ተናገሩ። እንዲሁም ሌላ ትርጉሟ የምትከተል የሆነችን አንቀጽ አስፍሮ እናገኛለን። ከነዚያ በሃይማኖት ካልተጋደሏችሁ ከሀገሮቻችሁም ካላወጧችሁ ከሃዲዎች መልካም የምትሰሩላቸው ወደ እነሱ የምትተካከሉ አላህ አይከለክላችሁም፣ አላህ ትክክለኞችን ይወዳልና። አብደላህ ኢብኑ ዑመር የተባሉ ባልደረባ ፍየል ባረዱ ወቅት ለአገልጋያቸው እንደዚህ ይሉ ነበር፣ ለይሁዳው ጎረቤታችን ስጦታውን እልከለታልን? ቃሉን ከደገሙ በኋላ እኔ ያላ መላእክተኛ እንዲህ ሲሉ ሰምቻለሁ፣ ጅብሪል ስለ ጎረቤት አደራ ማለቱን አላቋረጠም። እኔ በአንድ ወቅት ምናልባትም ከንብረት ይውረስ ይለኝ ይሆን ብዬ እስከ መጠራቀር ደርሼ ነበር። ከገርነት ገጽታዎች አንደኛው የነፍስ ገርነት ነው። ማለትም ነፍስ ቸር ለጋስ መሆኗና ለሁሉም ሰው መልካም ውለታ መዋሏ ማለት ነው። አላህ ይዘንላቸውና ኢማሙ ሻፊዒ እንዲህ ይሉ ነበር፣ በቸርነት ተደበቅ፣ ማንኛውም ነውር በቸርነት ይሰወራል እንዲሉ፣ ጠላቶችም ምንም አይነት ውርደትን አታሳይ፣ የጠላቶች መሳለቅ መከራ ነውና፣ ከስግብግብም ገርነትን አትጠብቅ፣ ጥመኛ ከእሳት ውስጥ ውሃ ሊያገኝ አይችልምና። ጌታችን ሆይ ሃይማኖታችን በተተካከለ መልኩ መረዳትን ስጠን፣ ቅኑንም መንገድ ምራን፣ በእኛ ሰዎች ቅኑን መንገድ እንዲመሩም አድርግ፣ ቅኑን መንገድ የተመሩ ሁሉም በእኛ ምክንያት ቅኑን መንገድ እንዲመሩ አድርግ። አሚን።